زينا مزيتاچن يه هاجر است انه وچ اسپورت هاي مراجعوچ ودنانته ميدرسو بسات لا يدرسوال تيودروس هاي ليسوس دگمو مراجعوچون يزو زي استوديو يگنيال تيودروس انديت انديت لحال دمنو علشانا اغزابيري مسكن مقتل چلال امسگنالو دمنو علاچو تملكاچوچ باگر است مراجعوچ جمرالو የባህር ዳር ዙሪያ ወረዳ በውሃ ዋና ስፖርት ተተኪዎችን ለማፍራት እየሰራ እንደሚገኝ የወረዳው ወጣቶችና ስፖርት ጽፈት ቤት ገለጸ። ጽፈት ቤቱ በሰቀለጥ ለሚገኘው የውሃ ዋና ፕሮጀክት ጊዜያዊ የውሃ ዋና አገልግሎት ለመስራት የተንቀሳቀሰ እንደሚገኝም ተገልጿል። መልሶ ጥበቡ ከባህር ዳር በስተሰሜን በኩል 54 ኪሎ ሜትሮችን አቆራርጠን እዚ ተፈጥሮ ካደለው የጣናይቅ ዳርቻ ደርሰናል። ቦታው ደግሞ በባህር ዳር ዙሪያ ስር የሚተዳደረው የሰቀለጥ ቀበሌ ነው። እዚ ቀበሌ ላይ የሰቀለጥ ቀበሌ የውሃዋና ፕሮጀክት የሚገኝበት ቦታ ነው። የባህር ዳር ዙሪያ ወረዳ ከምራፍ ጎጃም ዞን ሻምፒዮና ላይ በሚሳተፍ ጊዜ የውሃዋና ስፖርተኞችን የሚመርጠው እዚ ቀበሌና እዚ ፕሮጀክት ላይ ነው። ዛሬ የፕሮጀክቱን እንቅስቃሴ ቦታው ድረስ ተገኝተን ተከታትለናል። ተፈጥሮ ባደለው የጣና ሐይቅ ላይ የውሃዋና ስፖርት ለምምድ ያደረጉ የሚገኙት የሰቀለጥ ቀበሌ ፕሮጀክት አባላት በሳምንት 3 ቀናት ያህል ለምምድ እየሰሩ ናቸው። 3 ቀን ፕሮግራም አለን። እነሱም ያው በለቱ እንደተገኛችሁት ቀዳሚ እሁድና ማክሰኞ አድርገን እየሰለጠን እንገኛለን። ይሁን እንግዲህ እንደዚህ ነው ይሁን በሳምንት የሰልጠና እንትናችን ማለት ነው። እናም ይሁን እንግዲህ እንደምታዩት ባቅማችን ያው ብዙ አመታችን ነው ከጀመርን በኦልሞስት ወደ 7 አመት ምናምን ሆነናል። እና እንግዲህ እንደኔ እቅድ በአመት እንኳን አንድ ሴት አንድ ወንድ ወደ ወረዳ ቢያንስ በየአመቱ ማለት ነው ውድድር ያው ለማብቃት ሲሆን ከዛም በላይ ብየነው በፕሮግራም የአቀጀ እየተነሳውኝ ያለሁትኝ ያው እንደዚህ ያደረግን እንገኛለን። እንግስካሴው አሪፍ ነው። የዋጅማ ማራችንም እንደዚህ ነው። በሳምንት 3 ቀን ምን ሰለጥን ቀዳሚ ሁድ ማክሰኞ የአጀማመሩ ቆንጆ ነው። ግን ያው በፕሮጀክቱ ድጋፍ ብዙ ማነስተኛ እስከ የመሆኑ አንፃር የምንደም ታየት ምን ሰለጥን በራሱ ገንዳን ስላልሆነ የተዘረጋ ሾዎች ምናምንም ስለለሉና ገንዳ እንኳን ፑሽ እንኳን ገፍተን ለመሄድ በጣም እንቸገራለን። እንትሉ የምታዩት የምታዩት ለመግፋት እንኳን በጣም እየተቸገረና የቁሳቁስ ጥረት ዋነኛው የፕሮጀክቱ አባላት ችግር ነው። ተጥቅማው ያስፈልገናል። ለምሳሌ የጠጉራለን የጠጉራችን ስለሌለ የጠጉራችን የሚያስፈልገናል። እና እንደዚህ ነው ትጥቅ በጣም ያስፈልጋል። አንደኛው ቋም ስለሆነ ያው ቦታው አሪፍ ስለሆነ ሁሌም ነው እንኳን የፕሮጀክቱ አባላት እንደሚሉት ቦታው ተተኪ የውሃዋና ስፖርተኞችን ለማፍራት የሚቻልበት ቢሆንም ጊዜያዊ የውሃዋና ገንዳ ቢኖር የበለጠ ውጤታማ ይሆናሉ። አንድ ፕሮጀክትም ሰልጣኝ መሆን ካለበት ገንዳ ላይ መሰልጠን ያለበት። ምክንያቱም እኔ እንኳን ብዙ ጊዜ ውድድር ያውቃለሁኝ። እና ምን በለው ምንድነው አመላለስ የሚባለው ገንዳ ላይ አመላለስ የሚባል ስላለ በአመላለስ በጣም ነው በልተው ነው የሚሄዱ። እና ይሄ ነው በቃ አንዱ ችግራችን እንጂ እንደምታዩት ነው ጣና በጣም የታደልነን ነገር ግን በአመላለስ ችግር ብቻ ተበልተን ወይም ተበልጠን የምንመጣበት አጋጣሚ አለ። ውድድር ቢኖር እንኳን ምን በለጠኛ በፑሽ መተን በመሄር ነው። ፑሽ ላይ ነው እንጂ በኋና በመዋኘት ሁሉ ብቃት አለው። ግን ፑሽ ላይ በጣም ነው ምን በለጠ የፑሽ እንደሻችን መተን ለመሄር ስለምን ይቸገር እንጂ በጣም አሪፍ ነው። የባህር ዳር ዙሪያ ወረዳ ወጣቶችና ስፖርት ጽፈት ቤት የውድድር ቡድን መሪ አቶ አበባ አከመው የቁሳቁስ ድጋፉን በተመለከተ ለተነሳው ጥያቄ አስተያየት ሰጥተዋል። ድጋፉ በተመለከተ በዚህ አመት ለሴቶች የትጥቅ ድጋፍ ተደርጓል። ለወንዶቹ ያው ከሁለተኛው ሩብ አመት ወይም ሶስተኛው ሩብ አመት ጀምሮ ደግሞ ለወንዶች ለመግዛት ኦልሞስት በሂደት ላይ ነው ማለት ነው። ጊዜያዊ የመዋኛ ገንዳን በተመለከተ ወረዳው መለስተኛ ገንዳ ለማሰራት የተለያዩ አማራጮችን እያሰበ መሆኑን አቶ አበው ምላሽ ሰጥተዋል። መለስተኛ ገንዳ ቢያንስ ቢያንስ ከባለ ሀብቶች ጋር እየተነጋገርን ነው። እንግዲህ በዚህ አመት ባይሆንም ቢያንስ ቢያንስ በ2016 መለስተኛ ገንዳ ወይም የሚሰራበት ነገር እያመቻቸን ከዋና አስተዳዳሪው ጋር ከባለ ሀብቶች ጋር አብረን እየሰራን ስለሆነ ይህ ነው ትልቅ እቅዳችን አሁን ብለን የተነሳ ነው ማለት ነው። አሁን ላይ ከሰቀለጥ ቀበሌ የውሃ ዋና ፕሮጀክት የባህር ዳር ዙሪያ ወረዳን የሚወክሉ ስፖርተኞች ተመርጠዋል ያሉት አቶ አበው ክልሉ ተደጋጋሚ የውሃ ዋና ውድድሮችን ቢያዘጋጅ የበለጠ ተወዳዳሪዎችን ማፍራት የሚቻልበት ጉልበት ያገኛሉ። አሁን በዞን ደረጃ ምዕራብ ጎጃም ወክለው የሚሳተፉ ሰዎች ተመርጠዋል ማለት ነው። ስለዚህ ከዛ አንጻር አሁን ክልሉ ማድረግም ያለበት በየጊዜው እንደዚህ የውሃ ዋና ሻምፒዮና ውድድር እያካሄደ በየጊዜው እንደዚህ ውድድሮች ቢፈጥር ማለት ነው
ብዙ ተወዳዳሪዎች ማፍራት ይችላል ተብሎ ይገመታል ማለት ነው። ስለዚህ ያ ነገሮች ብዙ ሰዎች እንዲወጡ ያደርጋቸው ማለት ነው። ሃኛው የኢትዮጵያ ባህል ስፖርቶች ውድድርና 16ኛው የባህል ፌስቲቫል ኢትዮጵያዊነትን አጉልቶ በደማቅ ሁኔታ ማስቀጠሉን የኢትዮጵያ ባህል ስፖርቶች ፌዴሬሽን ገለጸ። ውድድሩ አላማውን ጠብቆ በስፖርታዊ ጨዋነት መርህ እንዲጠናቀቅም ፌዴሬሽኑ እየሰራ መሆኑን የፌዴሬሽኑ ፕሬዝዳንት ኢንጂነር ሰለሞን አስፋው ተናግሯል። ባዘው መኮንን ለሃያኛ ጊዜ እየተካሄደ የሚገኘው የኢትዮጵያ ባህል ስፖርቶች ውድድርና 16ኛው የባህል ፌስቲቫል በደቡብ ምዕራብ ኢትዮጵያ ሚዛን አማን ከተማ መካሄዱን ቀጥሏል። በውድድሩ 3ኛ ቀን የካቲት 28 2015 በትግልና በቤት ውስጥ ስፖርቶች በርከት ያሉ የማጣሪያና የዙር ውድድሮች ተካሂደዋል። የገና የዙር ውድድሮችም ቀጥሏል። የኢትዮጵያ ባህል ስፖርቶች ፌዴሬሽን ፕሬዝዳንት ኢንጂነር ሰለሞን አስፋው ውድድሩ በደማቅ ፉክክር ታጅቦ መቀጠሉንና አዘጋጁ ደቡብ ምዕራብ ኢትዮጵያ ክልልም ለውድድሩ ከፍተኛ ትኩረት መስጠቱን ተመልክተናል ብለዋል። አዲስ ክልል ነው እንደተነገረንም የመጀመሪያው የስፖርት ውድድር ነው በአገር አቀፍ ደረጃ ወደዚህ መጥቶ እየተካሄደ ያለው። በዚህም ደስተኞች ነን። እንዳዘጋጅ ክልልም እነሱ እንደ አዲስ አይደለም የተጠበቁን። በእውነቱ በጣም ጨዋ ጥሩ እንግዳ ተቀባይ ህዝብ ነው ያለው እና በአግባቡ ተቀብለውን እኛንም ሌሎችንም የልዑካን እያስተናገዱልን ያሉት። መክፈቻው እጅግ በጣም ደማቅ ነበር። በጣም የሚያምሩ ባህሎችን አሳይተውናል። ከዛ በኋላ እንግዲህ ውድድሩን ጀምረናል። የቤት ውስጥም የውጭም ውድድሮች እየተካሄዱ ነው ያሉት። በፍጹም ስፖርታዊ ጨዋነት እውነት ለማለት ይቻላል ምንም ኮሽታ የሌለበት በመፈቃቀር መንፈስ ውድድሩ እየተካሄደ ነው ያለው። የባህል ልውውጥም በዛው መልክ እየተከናወነ ነው ያለው። ከውጤት በላይ ኢትዮጵያዊነትን አጉልቶ በህዝቦች መካከል አንድነትና መቀራረብን መፍጠር የውድድሩ ዋና ዓላማ መሆኑንም ፕሬዝዳንቱ ተናግረዋል። ፌዴሬሽኑም ዋናው መመስረቱም ዋናውም ትልቁም ስራው ውድድር ከማወዳደርና ሜዳሊያ ወይም ዋንጫ ከመሸለም በላይ ጨዋነትን ኢትዮጵያዊ ጨዋነትን በህዝቦች መካከል መፍጠር የህዝብ ለህዝብ ቅርርብን መፍጠር ነው። ምክንያቱም እነዚህ ስፖርቶች በሙሉ በእኛው አያት ቅድሚያቶች የተፈለሰፉ ስፖርቶች ናቸው። ያንን ታሳቢ አድርገን ምን ያህል ትልቅ ህዝብ ወክለው እንደመጡ ዋናው ታርጌቱ የማሸነፍ የመሸነፍ ሳይሆን ከዛ ያለፈ መሆኑን ዋናው ዓላማችንም በሰላማዊ የሆነ ፍቅር ያለበት ምንነፋፈቅበት ውድድርና ፌስቲቫል አካሄደን መለያየት ነው። ውድድሩ ድምቀቱን እንደጠበቀ በስፖርታዊ ጨዋነት መርህ እንዲቀጥል የእየለቱን ውድድሮች በመገምገም ከጨዋታ በፊትም የውድድሩ ተዋንያን በቂ ግንዛቤ እንዲይዙ ማድረግ ላይ ፌዴሬሽኑ በትኩረት እየሰራ መሆኑንም ኢንጂነር ሰለሞን አስፋው ገልጿል። ውድድር ካካሄደን ከጨረስን በኋላ ምሽት ላይ የጋራ መድረክ ይኖረናል እና ውሏችንን እንገመግማለን። የነበሩ ስህተቶችን የሚታረሙትንም እያረምን እንሄዳለን። ከውድድሩ በፊት እንደ ፕሪማች አድርገን ተወዳዳሪዎቹን ስፖርታዊ ጨዋነት ምን እንደሆነ እና ሽንፈትንም ደግሞ የዳኛን ውሳኔ በጸጋ መቀበል እንዳለባቸው ለቡድን መሪዎችም ለተጫዋቾችም እየመከርን ያለ ነው። በዛ አግባብ እንግዲህ እስካሁን በጥሩ ሁኔታ ነው እየተካሄደ ያለው። ይህንን እንቀጥልበታለን። ለ20ኛው የኢትዮጵያ ባህላዊ ስፖርቶች ውድድርና ለ16ኛው የባህል ፌስቲቫል ከ1200 በላይ ልዑካን ሚዛን አማን የገቡ ሲሆን ተሳታፊዎች በ11 የስፖርት አይነቶች ፉክክር ያደርጋሉ። ውድድሩ መጋቢት 3 ይጠናቀቃል። ቤትኪንግ የኢትዮጵያ ፕሪሚየር ሊግ 16ኛ ሳምንት መርሃ ግብር ዛሬ በሚደረጉ ሁለት ጨዋታዎች ይቀጥላል። ቀን 10 ሰዓት ላይ ኢትዮ ኤሌክትሪክ ከባህር ዳር ከተማ ይጫወታሉ። ሁለቱ ክለቦች በደረጃ ሰንጠረዥ በተቃራኒ ቦታ ላይ ሆነው ነው ጨዋታቸውን የሚያደርጉት። የጣና ሞገዶች በ27 ነጥብ 3ኛ፣ ኢትዮ ኤሌክትሪክ ደግሞ በ8 ነጥብ 15ኛ ላይ ሆነው ነው ጨዋታቸውን የሚያደርጉት። ኤሌክትሪኮች ባለፈው ሳምንት በሲዳማ ቡና 1-0 ተሸንፈው፣ ባህር ዳር ከተማ ደግሞ ከወላይታ ዲቻ ጋር 0-0 ተለያይተው ነው ለዚህ ጨዋታ የበቁት። ኢትዮ ኤሌክትሪክ በዛሬው ጨዋታ ኢብራሂም ከድርን ግልጋሎት የማግኘታቸው ነገር አጠራጣሪ ነው ተብሏል። ባህር ዳር ከነማም ከመሪዎች ያለውን የነጥብ ልዩነት ለማጥበብ ከዚህ ጨዋታ ሙሉ 3 ነጥብ ለማግኘት ወደ ሜዳ ይገባሉ። ጨዋታው 10 ሰዓት ሲል ይጀምራል። ምሽት 1 ሰዓት ደግሞ አዳማ ከተማ ከፋሲል ከነማም ይጫወታሉ። ሁለቱ ክለቦች ደረጃቸውን ለማሻሻል ከዚህ ጨዋታ 3 ነጥብን ማግኘት አልመው ወደ ሜዳ ይገባሉ። ፋሲል ከነማ በ21 ነጥብ 7ኛ ደረጃ ላይ ሲገኝ ከዚህ ጨዋታም 3 ነጥብ ካገኘ ወደ 4ኛ ከፍ የሚልበት እድል ይኖረዋል። አዳማም ካሸነፈ ከ13ኛ ወደ 7ኛ ደረጃ ከፍ የሚልበት እድል አለው። ፋሲል ከነማ በዛሬው ጨዋታ ፍቃዱ አለሙን በጉዳት፣ መናፋውልን ደግሞ በ5 ቢጫ ካርድ ግልጋሎታቸውን አያገኝም።
ሁለቱ ክለቦች እስካሁን በተገናኙባቸው 13 ጨዋታዎች ፋሲል ከነማ በ5 ሲያሸንፍ አዳማ በ3 ተረቷል። በቀሪ 6 ጨዋታዎች ደግሞ ነጥብ ተጋርቷል።